ሰላም የተከበራችሁ የተወደዳችሁ ኤርሚዜ ኢትዮጵያ ላይ ነኝ። መጣችሁት ዛሬ ይሄን የመሰለ አፓርታማ 152 ካሬ ስፋት ያለው ነው። ሳሎኑ ደግሞ 35 ካሬ ስፋት ያለው ቆንጆ ኪችን ያለው 3 መኝታ አብረን ጎበኛለን። አብረንታችሁ እንድትሰጡን እንጋብዛችኋለን። የሚገኘው ሀያት አካባቢ ነው። የት አካባቢ ላይ ይገኛል የሚለውን አብረን እንጓዝና እናይና ይሄን የተንጣለለ ቤት በምን ያህል ዋጋ ይሸጣል? ምን አይነት ፋሲሊቲስ አማልቷል? ምን አይነት ማቴሪያልስ ተጠቅመው ሰርተውታል? አብረን እንመለከታለን። አብረንታችሁ እንድትሰጡን እንጋብዛችኋለን። ቀጥታ ወደ ጉዞ ሄደን ተመልሰን እንገናኛለን። አብረንታችሁን ስጡ። ጉዞአችንን ጀምረናል። ምንገኘው ከ22 ከኡራኤል አንደርፓስ አልፈን ነው ምንሄደው። ይህ እንግዲህ ለሁሉም ሰው ይጠቅማል ብለን ያሰብነው በጉዞአችን ስንሄድ ከአዲስ አበባ ውጪ ሆናችሁ ይሄን ቪዲዮ የምትመለከቱት ምን አይነት ከባቢ ጋር እንዳለ እንድትረዱ ያግዛል። ይሄን ደግሞ በስልክ በመደውሉልን አረጋግጠናል። ከዛ ባሻገር ደግሞ በተለያየ ዓለም ላይ ኖራችሁ ብዙውን ጊዜ አገራችሁ ላይ ያላችሁ ርቀት ራቅ ያለ ስለሆነ 5 ዓመት 6 ዓመት 10 ዓመት የቆየ ሰው ከዚህ ቦታ ወደዚህ ቦታ ምን አይነት ድባብ አለው፣ ምን አይነት ኢንፍራስትራክቸር ገብቶለታል፣ ምን አይነት ፋሲሊቲ አለው የሚለውን ለመረዳት የሚያግዘው እንደዚህ ከቤቱ ከዋና ከሚታወቅ ሴንተር ላይ ተነስቶ ሲታይ ቤቱ ምን ቦታ ላይ እንዳለ፣ ምን አይነት አቀማመጥ እንዳለ እናያለን። በመገናኛ አልፈን ነው የምንሄደው። እንግዲህ በመገናኛ አልፈን ከዛ በኋላ ሳሊተ ምሕረት አደባባይ እንደርስና በሳሊተ ምሕረት አደባባይ አድርገን ሲኤምሲ በአቋራጮች አሉ፣ ግን ቀጥ ያለውን መንገድ ለሰዎች እንዲመች ለማየት ግልጽ እንዲሆን ቀጥ ባለው መንገድ ነው ይሄድ ነው። ስለዚህ ያንን መንገድ ተከትለን እንመለከታለን። ፊት ለፊታችን እየተጓዝን ያለ ነው ኦልሞስት ሳሊተ ምሕረት አደባባይ አካባቢ ልንደርስ ነው። ሳሊተ ምሕረት አደባባይ ስትዞሩ ወደ ላይ ስትሄዱ ወደ ወሰን ይወስዳችኋል። ወደ ታች ስትወርዱ ደግሞ ወደ ፊጋ የሚወስዳችሁ መንገድ ነው ይሄ አደባባይ ለማለት ነው። እንዲሁም ቀጥ ብላችሁ የምትሄዱ ከሆነ ደግሞ ወደ ጃክሮስ ይወስዳችኋል። አሁን ሳሊተ ምሕረት ቤተ ክርስቲያን እንደምትመለከቱት እዚህ ሱቆቹ ባሉበት በኩል አካባቢ ነው የተመለከታችሁት። ቀጥታ ስንሄድ ወደ ሲኤምሲ ይወስደናል። ሲኤምሲ አካባቢ ፀሐይ ሪል ስቴት አለ። ወደ ታች ስትወርዱ ፍየል ቤት አለ። ወደ ላይ ስትወርዱ ካራሎ ወይ ደግሞ ወደ ስጋ ያለበት ካራ ማራ ማለት ነው። ካራ ቆሬ በአየር ጤና አካባቢ ስለሚገኝ ሚካኤል በኩል አለፍን፣ ጋስሞል አለፍን። ከዛ በኋላ አደባባዩ እናገኘዋለን። የፀሐይ ሪል ስቴት ያለበት አደባባይ እሱ ሲኤምሲ ይባላል። ሲኤምሲ የተጠራበት ይሄ በጫካው የምትመለከቱት ግቢው እሱ ሲኤምሲ ግቢው ነው። ኮምፓውንዱ ይሄ አደባባይ ነው ሲኤምሲ አደባባይ። አዲሱ የሚሰራው የፀሐይ ሪል ስቴት የድሮውን ሸፍኖት ነው። ቀጥታ እንወጣለን እናልፋለን። የምንሄደው እንግዲህ ወደ ሀያት ነው። ሀያት አደባባይ ወይም ደግሞ አሁን የተሰጠው ስም በደራርቱ ቱሉ አደባባይ ይባላል። እሱን ስንደርስ ሁለት አቅጣጫ ነው ያለው። በነገራችን ላይ እዚህ ጋር ሀያት 40/60 ስንላችሁ 40/60 ኮንዶሚኒየሞች ያሉበት እዚህ አካባቢ ላይ ነው። ኦልሞስት አደባባዩ ጋር ልደርሱ ጥቂት ሲቀራችሁ ማለት ነው። እንጓዝና ልክ አደባባዩ ላይ እንደደረስን ወደ ላይ የምትታጠፉ ከሆነ አሁን ከምታዩት አንጻር በቀኝ በኩል የምትታጠፉ ከሆነ ወደ ክብር ደመና ይወስዳችኋል። አሁን ግን እኛ ወደዚህ ሀያት ሪል ስቴት ወዳለበት ታጠፍን፣ ወይ ደግሞ ለሙይኩራ አሁን አዲሱ የክፍለ ከተማ ያለበት ቦታ ነው። በዚህ በኩል አልፈን ወደ ኖህ አደባባይ ወደሚባለው አካባቢ ነው የምንሄደው። ሪል ስቴቶች በጣም ያሉበት ከባቢ ላይ ነው የሚገኘው። ስለዚህ ይሄን ያማረ ቤት አብረን ጎበኛለን። አፓርታማ ዋጋውንም እነግራችኋለሁ። ምን ያህል ውበት እንዳለው አብራችሁን ታያላችሁ። ሀሳብ አስተያየት ካላችሁ ደግሞ በኮሜንት ላይ ትሰጡናላችሁ። ሀሳብ አስተያየታችሁ እጅግ በጣም ስለሚጠቅመን ኮሜንት ብታደረጉን እጅግ በጣም ደስ ይለናል። በነገራችን ላይ በዛ በሲኤምሲ አርጋችሁ ቀጥታ ይሄ አንደር ፓሱን ወደ ቀኝ ታትፈን ከዛ ዩተርን አርገን የወጣ ነው እኛ ስንወጣ እንደምትመለከቱት።
ነገር ግን እዛ ሲኤምሲ ላይ በፍየል ቤት አርጋችሁ ቀጥታ ኦቨርፓሱን ማለፍ ትችላላችሁ። አሁን እዚህ ጋር እኛ ዩተርን አርገን ከዛ በኋላ ኦቨርፓሱን ነው የወጣ ነው፣ ኦቨርፓሱን ወተን ነው ከዛ ሀያት ኖህ አደባባይ የሚባለው አካባቢ፣ አደባባይ የለም የስም ሰፈሩ ስም ስለሆነ ነው። ኖህ ሪል ስቴትም አለ፣ የተለያዩ ሪል ስቴቶች ነው ያሉበት። ስለዚህ እሱ እንመለከታለን። ወደ ውስጥ ገባ ብለን እንመለከትና የውስጡን እነዚህ ሪል ስቴቶች ናቸው። ወደ ግቢ ውስጥ ገብተን ያለውን ተመልክተን ቤቱን በሚገባ እንመለከታለን። ጊዜያችን ሰጥታችሁ ያዛችሁ ግብዣችን ነው። ቤት ለምቦሳ ብላችሁ የምትገቡበት ምርጥ ቤት አብረን እንጎበኛለን። አብራችሁ እንድትሆኑ እንጋብዛችኋለን። ይህ የተንጣለለ ሳሎን ነው። ከዛ በፊት ግን በስቲል የተሰራ ዶር ነው። ሜንጌቱ የምትመለከቱት ዋናው በር ስቲል ዶር ነው። እጅግ በጣም ሴፍ ነው፣ ኳሊቲ ነው። እንጨት ነው የሚመስለው፣ ግን ይሄ እንጨት አይደለም፣ ብረት ነው። ሳሎኑ የምትመለከቱት ነው የሚመስለው 35 ካሬ ስፋት አለው። ምን ማለት ነው? በሌላ አነጋገር ኦልሞስት አንድ ስቱዲዮ ነው ማለት ነው። አንድ ስቱዲዮ የሚያህል ኮንዶሚኒየም ሳሎኑ ብቻ ነው። እጅግ በጣም ቆንጆ ሆኖ የተሰራ ነው። አጠቃላይ የዚህ የተቀመጠበት ስፋት 152 ካሬ ስፋት ያለው ነው። ብርሃን የምትመለከቱትን በጣም ቆንጆ ሆኖ የተሰራ ስፖትላይቶቹ የምትመለከቷቸው እንዳለ ስፖትላይት እጅግ በጣም ቆንጆ ናቸው። ይህ የመሃል መብራቱ ሁሉንም እየቀያየራችሁ መጠቀም ትችላላችሁ። ለምሳሌ እዚህ ጋር ባሳያችሁ ይሄን መብራቱን መቀየር ይቻላል። የተለያየ ላይት ልትጠቀሙ ትችላላችሁ። ወደ መኝታ ክፍሎቹ ነው የምንሄደው። እንደምታዩት ሰፊ ነው፣ የኮሪደር ስፔሱ ሰፊ ነው። የሴራሚክ ምርጫቸው እጅግ በጣም ቆንጆ የሚባል ነው። እታች ያለው የሲሊንጉ ብርሃን እጅግ ውብ አድርገው ሰርተውታል። ሁሌም የቤታችሁ ሀርት ወይ ደግሞ ልብ ኪችን ነው። ወደ ኪችኑ እንገባና ይሄን ያማረ ኪችን እንጎበኛለን። እጅግ ልዩ አድርገው ነው የሰሩት። የምትመለከቱትን ነው የሚመስለው። በጣም ኤምዲኤፍ ነው፣ ቆንጆ ኳሊቲ ተሰርቷል። አቀባቡም ቆንጆ ነው፣ ስብጥሩ የሳህንም የወይንም የሁሉን ነገር የምታስቀምጡበት ነው። ይሄኛው ዩቪ ቦርድ ነው። እንደምታዩት በጣም ቆንጆ ያማረ አድርገው ነው የሰሩት። ይሄ ግራናይት ነው ቦርዱ። ከዩቪ ቦርዱ ጋር ያለው ከለር ስብጥር እጅግ በጣም ያምራል። እንደምትመለከቱት ይሄና ይሄ ያላቸው ስብጥር በየመሃላቸው አልሙኒየም ነው። ስለዚህ እጅግ ውበት ሰጥቶታል። እነዚህ ድሮሮቹም እጅግ ቆንጆ ሆነው የተሰሩ ናቸው። ኪችኑ ሲንኩም እጅግ ምርጥ ሲንክ ነው፣ ትመለከቱታላችሁ። ቦይለር የራሱ አለው። እንደምትመለከቱት ቆንጆ የሆነ ቦይለር አለው። እዚህ የምትጠቀሙበትን በደንብ እንድትጠቀሙበት ያስችላል። ይሄ ከፍታ ስፔስ የተከፈተው ተለቅ ያለ ፍሪጅ እንድታስቀምጡበት ነው። እዚህ ጋር አክሰስ የምታደርጓቸው የኤሌክትሪክ አክሰሶች አሉ። ፍሪጁ እዚህ መድረስ ይችላል፣ ትልቅ ማስቀመጥ ትችላላችሁ። እዚህ ጋር ስትመጡ ሳከር ይገጠምለታል። እዚህ ጋር ሳከር ይገጠምለታል። እዚህ ጋር ስቶቭ አለው። ስለዚህ ከዚህ ሽታ የሚመጣው በሳከር ይመጠጣል። በጣም ቆንጆ ሆኖ የተሰራ ነው። እንደነገርኳቸው ይሄ ዩቪ ቦርድ ነው። በጣም ያምራል አሰራሩ፣ እጅግ ቆንጆ ተደርጎ የተሰራ ነው። ወደ መኝታ ክፍሎቹ እንሄዳለን። በነገራችን ላይ እዚህ ጋር
ስቶር የምትጠቀሙት እንደ ስቶር ልትጠቀሙት የምትችሉት አለ? አነስ ያለ ነው ወይም ለምትፈልጉት አገልግሎት ትጠቀሙበት አላችሁ? ወደ ማስተር መኝታ ክፍሉ እንሄድና ከዛ በኋላ ሌሎች መኝታ ክፍሎችንም አብረን እንጎበኛለን። ይሄኛው የልጅ መኝታ ክፍል ነው፣ እንመጣበታለን። ይሄኛው ኮመን የሆነ ንጽህና መጠበቂያ ነው፣ እንመጣበታለን። ይሄ ሌላ መኝታ ቤት፣ እንመጣበታለን። ወደ ማስተሩ ግን እንሂድ። ሁሌም ቤት ለእንቦሳ እንቦሳ ሰሩበት፣ እናንተ ገዝታችሁ የራሳችሁ አድርጋችሁ እንቦሳ ሰሩበት ብለን እንመኝላችኋለን። እዚህ ጋር መታጠቢያ ክፍል አለ፣ እዚህ ጋር ያማረ ቁም ሳጥን አለ። ወደ መታጠቢያ ቤቱ ከመሄዳችን በፊት ሙሉውን እንጎበኘዋለን። እንደምትመለከቱት ቆንጆ ሆኖ የተሰራ ነው። ሴራሚኩ አይረብሽም። ሲሊንጉ ከፍ ያለ ነው። በጣም የሚያምር ቪው አለው። ቪውን አብረን እንመለከትና ወደ ውስጥ እናያለን። ይሄ እንግዲህ በረንዳ ላይ ሆናችሁ የምትመለከቱት ነው። እጅግ ልዩ ቪው ነው ያለው። አጎራባቻችሁ እጅግ በጣም ያምራል። ግቢያችሁ እጅግ በጣም ውብ ነው። በደንብ ታዩታላችሁ። እነዚህ G+1 ቤቶች ናቸው እንዳለ። እነዚህ ደግሞ አራተኛ ወለል ላይ ነው የምንገኘው። መኝታ ቤቱ ቆንጆ ቪው አለው። ዋናው አስፋልት እጅግ በጣም ቅርብ የሚባል ነው። ማስተር መኝታ ክፍሉ ይሄን ነው የሚመስለው። በጣም አልጋችሁን በምትፈልጉት ዳይሬክሽን ማስቀመጥ ትችላላችሁ። በዚህ ቁም ሳጥኑን ግን ብናየው እጅግ በጣም ጥሩ ሆኖ የተሰራ ነው። እውነት ነው፣ ኤምዲኤፍ ነው፣ ግን ቆንጆ ሆኖ ነው የተለጠፈው። ውሃ በደንብ አያስገባም፣ ምንም አያስገባም። ለጽዳት ለማጽዳት በጣም ይመቻል። ከለሩ እጅግ በጣም ቆንጆ ነው። የንጽህና መጠበቂያውን ደግሞ እንመለከታለን። ይሄ የንጽህና መጠበቂያው የምትመለከቱት ነው። ገንዳ አለው። ቦይለር ቆንጆ ተለቅ ያለ ቦይለር አለው። ዩቪ ቦርድ ነው። ስለዚህ ይሄ ሙቀትም እንዲሁም ውሃም ፕሩቭ ነው። በጣም ቆንጆ ጠንካራ ማቴሪያል ነው። ለመታጠቢያ ቤቱ ምን አይነት ውበት እንደሰጠው እና አለመቀጣጠሉ፣ ልክ እንደ ሴራሚክ አለመቀጣጠሉ ወጥ መሆኑ ራሱ የሆነ አንዳች የሰጠው ግሬስ አለ። የምትመለከቱት ነው። ወደ ሌሎቹ መኝታ ክፍሎች እናልፋለን። ቁምሳጥና አይታችሁታል ብለን እናስባለን። ይሄ ሁለተኛው መታጠቢያ ክፍል ነው። ኮመን የሁለቱ መኝታ ክፍል ኮመን የሆነው ማለት ነው። ሰፊ ነው፣ በጣም ሰፊ ነው። የራሱ የሆነ ቦይለር አለው። ስፋቱ እንደምትመለከቱት ነው የሚመስለው። የቁም ሻወር እዚህ ጋር ታገኛላችሁ። ዩቪ ቦርድ ነው። ሰፋ ያለ ስፔስ ነው ያለው። ወደ አለፍነው አንደኛው የልጅ መኝታ ክፍል እናልፋለን። እዚህ ስገቡ ይሄ ነው የሚመስለው። እዚህ ቁም ሳጥን አለ። ቅድም ስቶሪ ያያችኋት ክፍል ይቺ ናት። የልጆች መኝታ ክፍል ከፍታው ስትመለከቱ ደግሞ ይሄ ቁም ሳጥኑን ቆንጆ ነው። ተመሳሳይ ናቸው። ከለሩ አይረብሽም። እንደምትመለከቱት ኤምዲኤፍ ነው እንደነገርኳችሁ። ሁሉም ኳሊቲያቸው በዚህ መልኩ የተሰራ ነው። በጣም የከለር ምርጫ እና ለማጽዳት የምችሉት ነው። ሁሌ ቪው ደግሞ ወሳኝ ነው። ማየት የምትፈልጉትን ቪው እንደዚህ ማየት ትችላላችሁ። እንግዲህ ወደ ሌላኛው መኝታ ክፍል እናልፋለን። እዚህ መኝታ ሶስተኛው መኝታ ክፍል እንገባለን። ሶስተኛው መኝታ ክፍል ይሄ ነው የሚመስለው። ሶስተኛው መኝታ ክፍል እንደምታዩት ይሄም የራሱ የሆነ እይታ ልታዩበት የምችሉበት ስፔስ፣ ጥሩ ስፔስ፣ ባልከን፣ አጎራባቻችሁ ደግሞ የምትመለከቱትን የሚመስል አጎራባች አለው። ጉብኝታችንን እንዳያችሁት ነው የሚመስለው።
ኪችን ሶስት መኝታ ክፍል ስቶር 35 ካሬ ስፋት ያለው ሳሎን ሁለት ንጽህና መጠበቂያ ኪችን ካቢኔት በደንብ የተሟላ ያለው እንዲሁም የልብስ መስቀያ ወይም ካፖርድ በደንብ ያለው ኮሪደራችሁ ጥሩ ስፔስ ያለው እንደምትመለከቱት ነው። አራተኛ ወለል ላይ ነው ያለው ሃያት አካባቢ ላይ የሚገኝ ቤት ነው። አጠቃላይ ስፋቱ 152 ካሬ ስፋት ሲሆን የዚህ ዋጋው ምን ያህል ነው? እናንተ ለመግዛት ከወደዳችሁ በባንክ ራሳችሁ አመቻችታችሁ የራሳችሁ ማድረግ ትችላላችሁ። ዋጋው 13.9 ሚሊዮን ብር ድርድር ያለው ዋጋ የራሳችሁ ማድረግ ትችላላችሁ። ሁሌም እኛ ቤት ለምቦሳ ከወደዳችሁ ተደራድራችሁ የራሳችሁን ታረጉት እንጋብዛችኋለን። አብሮነታችሁን ስለሰጣችሁን እጅግ በጣም እናመሰግናለን። አዳዲስ ከሆናችሁ በቤት ለምቦሳ ፕሮግራማችን ያማሩ ውብ የሆኑ ቤቶችን እንደዚህ ታገኛላችሁ። ጊዜያችሁን ስለሰጣችሁን እናመሰግናለን። መልካሙን ሁሉ ተመኘን። እኛን ለማግኘት ካሰባችሁ ስልካችን አለ። በስልካችን ተጠቅማችሁ እንድታገኙን በአካል ሄዳችሁ መጎብኘት ማየት ለምትፈልጉ ሰዎች ደግሞ እናመቻችላችኋለን። ሰላም ለእናንተ ይሁን። ሰላም ሁኑ።